የሴቶች አረፋ ይሉታል ሴቶች። እንግዲህ ዛሬ ዘጠነኛው ቀን ነው። አብዛኛውን ሰው በጾም የዋለበት ቀን ነው። አረፋ እጅግ በጣም ትልቅ የሆነ በዓል ነው። በእስልምና ሃይማኖት አስተምህሮ ነቢዩ አብርሃም ወይም ኢብራሂም ልጃቸው ለማረድ ወደ ተራራ ወጥተው እስማኤልም በጊዜው አባቴ ወይ ረደኝ ብሎ የአምላካቸውን ቃል ኪዳን ለመፈጸም ወደ ተራራ ወጥተው ሊፈጽሙ ሲሉ ሙክት በግ ከሰማይ ተልኮ የሰው ልጅ እንዳይታረድ የሆነበት ትልቅ ቀን ነው እና ይሄ የሴቶች አረፋ ይባላል። በቤታችን ይህን በመሰለ ሁኔታ እናቴ እንግዲህ በጉራጌ ባህል መሰረት እንደዚህ አድርጋ አይቡም ጎመኑም ሁሉም ተዘጋጅቶ እንግዲህ ለአፍጥር የበላነው ምግብ ይህን ይመስላል ማለት ነው። እና ብዙ ነገሮች ገና ይቀራሉ። ብዙ ብዙ የማሳያችሁ ነገር አለ። ሰያ ኢትዮጵያን ያው ታቁኛላችሁ እየተስፋ አደርጋለሁ። ለማንኛውም ሰብስክራይብ ማድረጋችሁ አይረሳ። ለመላው የእስልምና እምነት ተከታይ በሙሉ በያላችሁበት ዳር ድንበር ጠርዛ ጠርዝ በሙሉ መልካም በዓል እንዲሆንላችሁ እመኛለሁኝ። እንግዲህ የሴቶች አረፋ በአዲስ አበባ በእኛ ቤት ይህን የመሰለ ነበረ። ለዛ ደግሞ እንዴት እንደሚጣፍጥ ቆጮ ምኑ ምኑ በቃ የሚገርም ነው አልኳችሁ። እጅግ በጣም የሚገርም ነው። በጣም ጽድት ያለ ነገር ነው። ቅቤ ይፈሳል፣ በቃ ይፈሳል ነው ምላችሁ። እንደ ፏፏቴ እናቴ ዝም ብላ ታፈሷለች። እየበላው ራሱ ና አንጣ ትለኛለች፣ ቅቤ ታደርግበታለች። በጣም ደስ የሚል ነው። ይሄ እንደምታዩት ይህንን እናቴ ይመስለኛል ከስንት ጊዜ ኦልሞስት አንድ ወር አይሆናትም ይህን ጎመን ስታዘጋጀው ቆይቷል። ስታዘጋጅ አረሜ እላታለሁ። ይኸው ለዚህ እንደዚህ ጣፍጦ እንድንበላው ሆኗል። ቆጮችን ይኸው አለ። ቆጮ ተወዷል፣ በጣም ተወዷል። ይኸውላችሁ ይኸውሉ የኛ ቤተሰብ ነው እንግዲህ ያው ታውቃላችሁ፣ ጽድት ያለ ነገር ነው ስንበላ የነበረው። የአረፋ በዓል እንደነገርኳችሁ አረፋ ማለት አረፍኩ ማለት ነው፣ ተዋወቀ እንደማለት ነው። እና በጣም ብዙ ታሪክ ያለው በጣም ታላቅ የሆነ በዓል ነው። ቆጮም ተቆረጠ፣ ሁሉም ነገር ተስተካከለ፣ በስተ መጨረሻም ምግባችን ቀረበ። ይኸውላችሁ ከታፊ እህት እየሆነች አጽድት ተደርጎ ተሰራ፣ እዛ ተጨመረልን። እንደምታዩት አንድ ወር ነው የለፋችበት እናቴ ይህን ጎመን፣ አንድ ወር የሴቶች አረፋን ስታዘጋጅ ማለት ነው። በያላችሁ በዳር ድንበር በሙሉ መልካም በዓል ይሆንላችሁ። ይኸው ከሴቶች አረፋ ይህን ነገር ጋበዝኳችሁ። አሁን አብረን እንበላለን። እንግዲህ የሁላችሁ የሴቶች አረፋ